ጥር ወር በሀገራችን በጤና ሚኒስቴር ደረጃ የጤናማ እናትነት ወር በሚል በሚኒስቴር ደረጃና በየክልሉ ባሉ የጤና ቢሮዎች የተለያዩ ስራዎች ሲሰሩ ቆይቷል። የኪነ ጥበብ ባለሙያዎች አንድ የማህበረሰብ አካል እንደመሆናቸው ማህበረሰብን አስተምሮ ለችግሮቹ መፍትሄ የሚሆኑ የኪነ ጥበብ ስራዎችን መስራት ግዴታቸው ነው። ባሳለፍነው ወርም በባህር ዳር ከተማ የሚገኙ የኪነ ጥበብ ባለሙያዎች የጤናማ እናትነት ወርም በማስመልከት እናትነት በሚል ርዕስ አጭር አዝናኝና አስተማሪ ፊልም አስመርቀው ለእይታ አብቅቷል። አረ ታልት ንገረው አንቺ ፈረው ይድፊ አይዞሽ እናቴ አይዞሽ አዝመራ። ፊልሙ የሚያጠነጥነው እንደ አብዛኛው የሀገራችን የገጠር ሴቶች በቅርብ የጤና ጣቢያ መውለድ እየቻለች ግን በልምድ አዋላጆች ምክንያት የምጥ ስቃያ በሚበዛ አንዲት እናት ላይ ያጠነጠነ ነው። የፊልሙ ደራሲና ተዋናይ ፊልሙ በየጊዜው በወሊድ ምክንያት የሚሞቱ እናቶች ቁጥርን ለመቀነስ ሚኒስተሩ ከሚሰራው ስራ በተጨማሪ የኪነ ጥበብን ጉልበት በመጠቀም ማህበረሰቡ ድረስ ዘልቆ የሚገባ ትምህርታዊ ነገሮችን ለማድረስ ታስቦ ፊልሙ ተዘጋጅቷል ይላሉ። ሳይንሱን ከባህል ከእምነት እና ካለው እውነት ጋር በማሳየት በኪነ ጥበብ አዋስቶ ለማህበረሰቡ ማድረስ ዋናው አላማችን እሱ ነው። ስለዚህ የዛ አላማችን አንዱ የሆነው ነገር በሙዚቃዎችም እየሰራን ነው። ትምህርቶች አሉ የተቀረጹ። ፊልሙ የዛ አካል ነው ማለት ነው። እና ይሄኛው ፊልም የ33 ደቂቃ ነች። እንደ ፓይለት ፕሮጀክት ነው የምንወስዳት። እሷ ተከታታይ የቴሌቪዥን ድራማዎች በመስራት ታች ግራውንድ ላይ ያለው ታች ያለውን ማህበረሰብ በሚያውቀው በሚገባው ቋንቋ ማድረስ ታስቦ ነው። እና ይሄ ፊልም የዛ አካል ነው ማለት ነው። እስካሁን ድረስ በጣም ብዙ አይነት ትምህርቶች በብዙ አይነት መንገድ በብዙ አይነት ሚዲያ ተላልፈዋል። አሁንም ድረስ እናቶች ቤት ይወልዳሉ። አሁንም ድረስ እናቶች ይሞታሉ። የሚሞቱት አብዛኛዎቹን አምስት ምክንያቶች አሉ። አንደኛው ደም መፍሰስ ነው። የደም ግፊት አለ፣ ህገወጥ ውርጃ አለ፣ የጽንስ መራዘም አለ፣ ኢንፌክሽን አለ እናቶች ከወለዱ በኋላ የሚያጋጥመው። ነገር ግን ከፍተኛ መጠኑን የያዘው የደም መፍሰስ ነው። ያ እንደሚገላቸው እያወቁ እናቶች ቤታቸው ይወልዳሉ። በደም መፍሰስ ምክንያት እናት መሞት የለባትም ጤና ተቋም ትውለድ መባል ሰምተዋል እኮ። ግን ደረቅ ነው ሐሳቡ። እውነታውን የሚያስረዳ የሚያሳይ የማህበረሰቡን ህሳቤ ባህሉን ወጉን የሚያሳዩ ነገሮች አልደረሱምና ኪነ ጥበብ ይሄን ነው ዋጋዋ። ስለዚህ ውስጥሽን ኑሮሽን እየነገረችሽ ጉድለቱን እያሳየችሽ ትክክለኛውን መንገድም እንድትመራሽ ያስችለናል። እንዲህ አይነት ደረቅ ነገሮችን በኪነ ጥበብ አዋስቶ በማቅረብ ማህበረሰቡን በማስተማር የከፉ ችግሮችን በመቅረፍ ከያኒ ትልቅ ድርሻ አለው ይላል የፊልሙ አዘጋጅ ከፍ ያለው ሸቴ። ገና እየወጡ ያለው የማህበረሰብ ውጤት ነኝ ብዬ አስባለሁ። ማህበረሰቤን ማገልገል አለብኝ። ያወቀውን አውቋል፣ ያላወቀውን ለማሳወቅ ትንሽ ያወቀውን በደንብ እንዲያውቅ ለማድረግ ደግሞ ግዴታዬ ነው ብዬ አስባለሁ። የሙያም ግዴታዬ ነው። ስለዚህ በምችለው ሁሉ በማንኛውም አጋጣሚ ሁሉ ይህንን ትምህርት እንሰጣለን። ከእናት በላይ የለም፣ እናትነት ነው የሚለው ርዕሱም። ስለዚህ ህይወት እየሰጠች ህይወት እናት ማጣት አለባት ብዬ አላምንም። አሁንም ይሄ የመረጃ ችግር ያለባቸው እናቶች ጋር ማንኛውንም አይነት ስራዎችም እየሰራን ማህበረሰቡን ተደራሽ ለማድረግ ወደ ኋላ እንልም ብዬ ነው ማስበው። እናቴ ትንፋሽሽ ፈውሴ ነው። ኪነ ጥበብ የማህበረሰቡ ጉዳይ ሁሉ ይመለከተዋል። በተለይ ደግሞ እንደነዚህ አይነት ኢሾዎች በኪነ ጥበብ ቢገለጹ የበለጠ ተሰሚነት አላቸው። እኔ አስታውሳለሁ ከ7-8 ዓመት በፊት በቤተሰብ መምሪያ አማካኝነት አንድ ቪዲዮ እንደዚህ ሰርተን ነበረና የሆም ደሊቨሪ የሚባል ይሄ የቤት ለቤት መውለድ ቢያስተምር እምቢ ብሎት የነበረ አንድ የጤና መምሪያ ኃላፊ መጨረሻ ላይ ፊልሙን ነው ይዞ ሲዞር የነበረ። እያለቀሱ ነው ያቆሙ ሰዎቹ ይህን ቤት ለቤት የሚያዋልዱ የነበሩ እናቶች ሲነግረን፣ እያለቀሱ ነው እዛው መድረክ ላይ እያለቀሱ ከዚህ በኋላ ብነካ እያሉ እየማሉ ወጡ ነው ያለና ኪነ ጥበብ ያን ያህል አቅም አለው። ችግርን በደንብ አጉልቶ ያሳያል፣ ነቅሶ ያሳያል፣ ያለውንም መልካም ነገር በደንብ ማሳየት ይችላል። እና ፋይዳው ቀላል የሚባል አይደለም ብዬ አምናለሁ። ወደፊት እንደዚህ አይነት ስራዎችን በመስራት የማህበረሰቡን ችግሮች የኪነ ጥበብን ኃያልነት በመጠቀም ሌሎችም ትልልቅ ስራዎችን ለመስራት አቅደዋል።
ቀዳሚ ካደረግነው መረጃችን ተመለስን ተመልካቾቻችን። አሁን ደግሞ ወደ ቀጣዩ መረጃችን አልፋለን። እንግዲህ ባሳለፍነው ሳምንት አንድ ኪነጥበብ ምሽት ተካሂዶ ነበር። ይህ የኪነጥበብ ምሽት የዘንባባ የስነ ጽሁፍ እና የኪነጥበብ ምሽት ተብሎ እንግዲህ ወራትን እየጠበቀ እንደሚካሄድ ይታወቃል። ይህ ምሽት እንግዲህ ኮሮና ቫይረስ ከተከሰተ በኋላ ለበርካታ ወራት ተቋርጦ ነበረ። አሁን ላይ ተመልሷል። እንግዲህ ኮሮና ቫይረስን ጥንቃቄ በማድረግ ይህ የኪነጥበብ ምሽት ከተመለሰ 3 ዝግጅቶችን አዘጋጅቷል። በዚህ ሳምንት ደግሞ የተከናወነውን እንጋብዛችሁ እንመለሳለን። ኢዮብ ያድጌ የባህር ዳር ዩኒቨርሲቲ 2ኛ ዓመት የኬሚስትሪ ተማሪ ሲሆን ሁለቱ ኩላሊቶቹ ስራ በማቆማቸው ምክንያት የኩላሊት ንቅለ ተከላ እንደሚያስፈልገው በሐኪሞቹ ተነግሮት በሰው ሰራሽ ማሽን የደም እጥበት ወይንም ዳያሊሲስ እየተደረገለት ይገኛል። ለኢዮብ የእያንዳንዱ ቀናት የእያንዳንዱ ሰዓታት የመኖር ትርጉም ከሌሎች ሰዎች እጅጉን የራቀና ከደቂቃና ሰከንድ ጋር ሳንቲም ተደምሮ የሚሰላበት ነው። 4 ቀን ለመቆየት 1500 ብር ከፍላለሁ። 1500 ብር ለኩላሊት ህጥበት ማለት ነው። አንድ ቀን ለመቆየት ደግሞ 375 ብር ከፍላሉ። በአራት ቀን ውስጥ 96 ሰዓታት አሉ። እነዚህን 96 ሰዓታት በየሰዓት ስንከፋፍላቸው እኔ አንድ ሰዓት ለመኖር የግድ 15 ብር መኖር አለበት። እኔ 15 ብር ካልከፈልኩኝ በህይወት መቆየት አልችልም ማለት ነው። ስለዚህ ለእናንተ 15 ብር ማለት ምን ተነገር ነው? ለኔ ግን 15 ብር ማለት 60 ደቂቃ ብራችሁ እንድቆይ የሚረዳኝ ገንዘብ ነው። የኩላሊት ንቅለ ተከላውን በህንድ ሀገር ለማድረግ 500 ሺህ ብር የሚያስፈልግ ሲሆን ይህን ለመሸፈን ያግዛል የተባለለትና ኢዮብ ከህመሙ ጋር እየታገለ የጻፋቸው የስነ ግጥም ስራዎችና ሌሎች ታዋቂ ገጣሚያን የተሳተፉበት የፍቅር ዋጋው ስንት ነው የተሰኘ የግጥም ስብስብ በሙሉ ዓለም የባህል ማዕከል በየሶስት ወሩ በሚዘጋጀው የዘንባባ የኪነ ጥበባት ምሽት ላይ ተመርቋል። ሊስት እያደረገ ነው። በሳምንት 2-3 አካባቢ ነው የሚያደርገውና በዚህ ሁኔታ ላይ ያለ ልጅ ነው። እሱን ለመታደግ ነው። ያንዱ ዋጋ ያንዱ መጻፍ ዋጋ 100 ብር ሆኖ ነው ለገበያ የቀረበውና የፍቅር ዋጋው ስንት ነው ያልንበት ምክንያቱ ለዛ ነው። ስንት ነው ለዚህ ሰውዬ ምን ያህል ቢሰጠው ነው ዋጋውን ምን ተምንለት? የሱ ስራዎችም አሉበት። ወደ 20 ምናምን ገጣሚዎች ናቸው ያሉትኝ። አጠቃላይ የተለያዩ አንድም ሁለትም ሁሉንም ለማዳረስ ለበጎነት ስለሆነ የኔ አንድ ግጥም አንድ ሰው ማዳን ከቻለ ቀጣይም በተለያዩ ነገሮች ይህ ብቻ አይደለም ብዙ አሉ በየቤታቸው ወደ አደባባይ ስለወጣ ነው። በኩላሊት ምክንያት ብዙ የሆኑ ሰዎች አሉና እነሱንም ለቀጣይ ለመድረስ ነው። ከ500 ሺህ ብር በላይ ነው ለህክምና ህንድ ሀገር ሂጂ እንድታከም ወጪውን የተጠየቁ። ስለዚህ ያ ገንዘብ ደግሞ ቤተሰቦቼ ከበር ማድረግ አይችሉም። ምክንያቱም እኔ የወጣሁት ከድሀ ቤተሰብ ነው። በዚህ ምክንያት ይህንን ወጪ ከቻላችሁ ሙሉ በሙሉ ሸፍናችሁ፣ ያው ደግሞ ይህን ማድረግ የማችሉ ከሆነ ደግሞ ያላችሁን ያቅማችሁን እንድትደግፉ እናምላችሁ። ኢዮብ በመጽሐፉ የተካተቱ ግጥሞችን በኮሮና ወረርሽኝ ምክንያት ትምህርት በተዘጋበት ወቅት የጻፋቸው መሆናቸውን ይናገራል። አሁን ዲያሊሲስ እያሰራው 5 ዓመቴ ነው ከህክምና የኩላሊት እጥበት እየተደረገልኝ ማለት ነው። ትምህርቴንም ከ11ኛ ክፍል ጀምሮ ትምህርቴንም እየተማርኩ ነው። አሁን የዩኒቨርሲቲ 2ኛ ዓመት ተማሪ ነኝ። ከህመሙ ጋር ነው ትምህርቴን እየተማርኩ ያለው። የኔ መሆን የሚፈልገውን አይነት ትምህርት አይደለም እየተማርኩ ያለሁት። ምክንያቱም ውጤቴ በህመሙ ምክንያት ዝቅ በማለቱ ምክንያት ማለት ነው። እንደገና እነዚህን ግጥሞችም ስጽፍ አሁን በእረፍት ለተቀምጠን ባለንበት በኮሮና ወቅት የተጻፉ ግጥሞች ናቸው። እሄዳለሁ፣ ከዚህ ሁሉ ስቃይ ጀርባ ሀሴት እንዳለ አምናለሁ። ምስጋናዬን በጩኸት አሰማዋለሁ። ህይወትና ሞት የሰው ልጅ መንታ ገጽታዎች ናቸውና መምጣት እንዳለ መሄድ፣ ማጣት እንዳለ ማግኘት ስላሳየኝ የዘንባባ የኪነ ጥበባት ምሽት በሙሉ ዓለም የባህል ማዕከል በየሶስት ወሩ የሚካሄድ ሲሆን ባሳለፍነው አርብ በተካሄደው መርሃ ግብርም ከመጽሐፉ ምረቃ በተጨማሪ ሌሎች የኪነ ጥበባት ስራዎች ቀርበውበታል። ደቀ መዛሙርቱን ምግብ እንዳላቸው ጠርቶ ጠየቃቸው። 5 አሶችና እንጀራም ማገኘ። ያንን አመስግኖ ባርኮ ቢሰጣቸው 5000 ሁሉ ጠግበው ተረፋቸው። ይህን የፍቅር ቃል የልባችን ጽላት ጽፎ ባከበረ ዛሬም ከተዛዘን 5 ለ5000 ይበቃን ነበረ።
ሚገርም ነው እንግዲህ ቀደም ሲል የተመለከትነውን መረጃ እኔ ነበርኩ ተገኝቼ የዘገብኩትና የዮብ ሁኔታ ትንሽ ልብ የሚነካ ነገር ነው። በእርግጥ እሱ ወደ መድረክ መቅረቡ ነው እንጂ የኩላሊት በሽታ ሌሎችም በሽታዎች አሁን በአሁኑ ሰዓት እርዳታ የሚያስፈልጋቸው ሰዎች እየበዙ ያሉበት ወቅት ላይ ነው ያለ ነው እና በተለይም የኪነ ጥበብ ሰዎች ደግሞ የጥበብ ስራቸውን አዋጥተው ለእንደዚህ አይነት በጎ ተግባር ማዋላቸው እጅጉን የሚበረታታ ነው። በነገራችን ላይ ይህ ነገር የሆነው ያለፈው አርብ ሳምንት ነው። ባሳለፍነው ሳምንት በቡሬ ኢንዱስትሪ ፓርክ ምረቃ ምክንያት ሳይተላለፍ ስለቀረ ይህ ግን መቅረት ስለሌለበት ነው ተመልካቾቻችን ዛሬ ወደ እናንተ ልናደርስ የፈለግ ነው። ይህ ወጣት እንግዲህ 500 ሺህ ብር ነው የሚያስፈልገው። አንድ ሎሚ ለአንድ ሰው ለአንድ ሰው ጌጡ ለአንድ ሰው ሸክሙ እንደሚባለው ሁሉ ለሱ ከብዶታል 500 ሺህ። እያንዳንዳችን ግን የምንችለውን ያህል ብናዋጣ ይህን ልጅ ታድገን ቢያንስ እንኳን ህይወቱን መቀጠል እንችላለን ብለን እናስባለን። ለዚህም እንግዲህ የሂሳብ ቁጥሩን ብንነግራችሁና በዚህ ሂሳብ ቁጥር የምትችሉትን ብትደግፉት ደስ ይለናል። 1018 54 23 7 04 የኢትዮጵያ ንግድ ባንክ የሂሳብ ቁጥር ነው እየነገርኳቸው ያለው ተመልካቾቻችን። 1018 54 23 7 04 ኢዮብ ቢያድጌ ብላችሁ ብታስገቡለት እና ብንረዳው መልካም ነው ብዬ አስባለሁ። በነገራችን ላይ ቲጂ፣ እዚህ መረጃ ላይ ያልተካተተው እናቱ የደብረ ማርቆስ ልጅ ነው። እናቱ ልጆቻቸውን ትተው እሱን ለመከታተል ነው እዚህ ባህር ዳር የሚኖሩት። የሚማረውም ከአቅሙ በላይ በሆነ ሁኔታ ነው እንዳለው። በአራት ቀን አንድ ቀን 1500 ብር ይከፈላል። ይህን ክፍያ የሚያደርግለት ባህር ዳር ዩኒቨርሲቲ ነው። ትምህርቱን ካቋረጠ ግን ባህር ዳር ዩኒቨርሲቲ አይከፍልለትም። የሕክምናውን መሸፈን ኃላፊነት ስላለበት ብቻ ነው ዩኒቨርሲቲ የሚሸፍንለት። ና የምማረውም ለመኖር ስል ነው ነው ያለኝና እንደው በዚህ ከዚህ አሳዛኝ ሁኔታ ይህን ተስፈኛ ልጅ ብናወጣው ብንታደገው መልካም ነው መልእክታችን ነው። እስኪ ካፍታ ቆይታ በኋላ ተመልሰን እንምጣ።